በዳውሮ ብሔር ዘንድ ቶክቢያ የአሮጌው ዓመት መሸኛ፣ የአዲሱ ዓመት መጀመሪያ መሸጋገሪያ በዓል ሲሆን የአብሮነት፣ የፍቅር፣ የተስፋ ብስራት የሚሰማበት በዓል ነው። የበዓሉ ዋዜማ በዛሬው ዕለት በዞኑ ዋና ከተማ ታርጫ በተለያዩ ጥናታዊ ጽሑፎች በፓናል ውይይት ተከብሯል። በሲምፖዚየሙ ላይ ከተለያዩ ዩኒቨርሲቲዎች የተጋበዙ ተመራማሪዎች ጥናታዊ ጽሑፎቻቸውን አቅርበዋል። ከእነዚህም መካከል በአርባ ምንጭ ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር ሰይድ አህመድ ይገኙበታል። ቶክቢያ በዓልን ባህላዊ እሴቱን ሳይቶ ማክበር እንደሚገባም በጥናታቸው አመላክተዋል። ቶክቢያ ስትል በዳውሮ አዲስ ዘመን ያለፈው ዘመንን ወደ አዲስ ዘመን በተስፋ የሚሻገርበት ሰላም እንዲሆን የሚመኝበት ጸሎት የሚያደርግበት እንዲሁም ሁሉም ሙሉ የሚሆንበት አመት ነው የሚመኙበት ነው። ስለዚህ በሌላ አነጋገር ይህንን ባህል ከጥንት ጀምሮ ሲጠቀሙበት የነበረ ባህል፣ ባህላዊ እሴታቸው የዳበረ ከዛም አልፎ እንደዚህ ያሉ ልማቶች፣ እንደዚህ ያሉ ባህላዊ እሴቶችን በትላልቅ ተቋማት መመዝገብ ቢችሉ ለልማት እንደሚውሉ፣ ዳውሮ ደግሞ ይህን ባህል ከጥንት ጀምሮ ሲጠቀምበት ነበር። ከዚህ የምናያቸው አብሮነት፣ ሰላም፣ የቤተሰብ እኩልነት እንዲሁም በተለይ አገራችን ለገጠማት ወቅታዊ ትኩሳቶች መፍትሄ የሚሆኑ እሴቶች፣ ሀገር በቀል እሴቶች ያሉበት ስለሆነ ሊበለጽግ ሊዳብር ይገባል። ወጣቱ ትውልድ ባህሉን ከአባቶቹ ተረክቦ ጠብቆ ለቀጣይ ትውልድ ማስተላለፍ እንዳለበትም ዶክተር ሰይድ አስረድተዋል። የዳውሮ እናቶች፣ አባቶች ከትናንት ጀምሮ እስካሁኑ ሲያስተላልፉ፣ አሁን ደግሞ ወጣቱ ይህንን ባህል ከገጠመ ውስጣዊና ውጫዊ ተግዳሮቶች በመረዳት ባህሉን ተረክቦ ለሚቀጥለው ትውልድ የማስተላለፍ ግዴታ ስላለበት በዓሉ ላይ ለሚቀጥለው ትውልድ ዋና ተሳታፊ መሆን አለበት። ከዚህ ባለፈ ለሁሉም ይህን በዓል ለሚያከብሩ ለዳውሮ ሕዝቦች እና ይህን በዓል ለሚሳተፉ በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ። በሲምፖዚየሙ ላይ ከተሳተፉት የብሔሩ ተወላጆች መካከል አቶ ቢሆን ብላቴና መምህር ዘሪሁን ለማ የዘንድሮ በዓል ከዋዜማው ጀምሮ በድምቀት መከበሩ እንዳስደሰታቸው ገልጸዋል። በበዓሉ የተቸገረን መርዳት፣ የተጣላን ማስታረቅ እንደሚገባም ጠቁመዋል። ለመላው ዳውሮ ህዝብ የቶክቢያን በዓል እንኳን አደረሳችሁ ለማለት ፈልጋለሁ። በዓሉ በጣም የዘንድሮ በጣም ለየት የሚል ነው፣ ደስ የሚል ነው። ቶክቢያ ማለት የደስታ፣ የአንድነት፣ የክብር፣ የመናበብ፣ አብሮ የመኖር፣ አብሮ የመብላት፣ አብሮ የመደሰት እና ወደ ፈጣሪ አብሮ ምስጋና የሚቀርብበት በዓል ነው። በዚህ ክብር በዓል ላይ ያለውን አብሮ መጋፋት በመብላት፣ የተጣለውን በማስታረቅ፣ የታመመውን በመጠየቅ፣ የታሰረውን በመጠየቅ በማስታረቅ እርቅ በማውረድ ለአንድ አገር የምናከብርበት በዓል ነው። ምግብ ብቻ አይደለም። በነገው ዕለት ነሐሴ 30 2016 ዓ.ም ከጠዋት ጀምሮ በታርጫ ከተማ ሁለገብ ስታዲየም በዓሉ በልዩ ልዩ ዝግጅቶች በድምቀት እንደሚከበርም ተመላክቷል።